አንቺ ብጣሻም የደሃ ልጅ፣ ዛሬ ቆሜ ነው መቃብርሽን ማስቆፍርልሽ። ትሰሚያለሽ? ይኸው መሄድ ከፈለሽ ቁልፉ ይኸው። ወይዘሮ ሰመድ እንዴት ነሽ? ከሌሊትና ከጠዋቱ በጣም ለውጣለሽ። አስፈላጊ እንደም በሰዓቱ ስላገኘሽ ችግር የለብሽም። እሺ ወይዘሮ ሰመድ አታልቅሽ፣ አንቺ በጣም እድለኛ ሰው ነሽ። ስንቶቹ መሰለሽ መድኃኒት አጥተው ጠያቂ አጥተው የሚሰቃዩት። አይዞሽ ጠንከር በይ። መቼም በእርግጠኝነት የቡና ስኒ ነው። Thank you.
ይህ ምን ገጥሞት ነው? በእግዚአብሔር ሳብዬ ምሽ ጥሩ ልጅ ነው እንዴ? አይ ደግሞ የዛሬ ልጅ ምን ጥሩ ነው? ያው ተው እያልኩት ወጥቶ አይደል እንደተጣልቶ ወዳው ስለኔ ተረፈ። ታጣኝ የምልሽ ግን ጎዳ ተጎዳ? ምንም ጎጂም ተጎጂም የለም። ብቻ በሁለቱ ጸብ መንገደኛ ተጎድቶ ነው አሉ። ነገሩ እስኪጣራ ተብሎ ሁሉም አብረው የገቡት ተያይዘው። ወይ እኔ የምልሽ የት አሁን የት ነው ያሉት? እዚህኛ ማጥቢያ ጣቢያ እኮ እዚህኛ ጋ እንደው ሰንድ እንደውም ሙት በእድሜ ፖሊስ ጣቢያ የሚባል ነገር እንጂ አላውቅም። ጭንቅ ሲለኝ እኮ ነው አንቺ የጠራሁሽ። ምን ችግር አለው? እዚህ አይደለ እንዴ? ደግሞ በዛውም ብሌን ይሄን ከትምህርት ቤት እናመጣታለን። ወይ እንደ እዚህ አትጨነቂ። ጥሩ ነው እንደ ቤት አይነት አጋጣሚ ነገር እንደምን አመሸህ የእኔ ጌታ። እንዴት ነህ? ሰላም ነው? ከአንቺ ናፍቆት በስተቀር ወይኔ በወለላ ሞት። ትናንትና አብረን አይደል ያመሸነው? የትናንቱ ማምሸት አይደል ቢከረምበትም ነው ግን እንደዚህ አይነት ነገር። እሺ ለማንኛውም እራት ምን ላዘጋጅልህ? ያለሽ እኔ ነኝ ቆቅ። ወይ ጉድ! ለማንኛውም የጥሪ ማዕከሉን ማነጋገር ከፈለክ ልጅ ሙሉጌታ እንዴት ነህ? ሌሊ በ35 ዓመቴ ልጅ እንዴት ነው? በጊዜ ተጠናቀሻል? በሞትኩት። ምን ነው ከረፈደ ትዝ ያለኝ ቁም ነገር ሚስት ተሻለ። በሚቀጥለው ዙር ግን ባትጠይቃት የማህበርተኝነት ካርድ ይሰረዛል። እሺ ይልግባሽ፣ ይልግባ። ያንተ ሚስት በሽታ እንደ ሬዲዮ ድራማ ተከታታይ ክፍል አለውና ሙሉጌታ ምን ያርግ? ስማ፣ አቤት። በዚህ ሰዓት ሴት ብትሆን ኖሮ አንገትን እንደ ጦስ ዶሮ ቀንጥሽ የጥል ነበር። ጆአና፣ ይሄ ነገር ጽጌረዳ አበባ ነው እያየኸው? ደስ ሲል ጽጌሬ ነው በጣም። ልውሰደው? ደስ ካለ ብትወስደው ደስ ይለኛል። እስካሁን እንኳ ደስ አላለኝ። ከዚህ በኋላ ምናልባት ከጥቂት ሰዓታት በኋላ ልደሰትበት ይችል ይሆናል፣ እንደ ጌታ ፈቃድ። ደስ ሲል እኮ። መቼ ነው ይሄ ነገር የሚቆመው? በቃ በቃ፣ በእግዚአብሔር
በእናት ባባት ይያሉ ደይ ምንድን ነው ባባት አንተ ሳትለኝ እኮ ነው ራሴ ላውልቀው ነበር ባባት ነው ያልሽው አባት አለኝ እንዴ እ መጣራስ መጣራስ ትምርት ቤስ ገባ ልጆኝ ትምርት ቤቱ ሲያባት ሰማን ነው ስልጣን አባት ስለሌለኝ የትምርት ቤቱ ዳይሬክተር ስማቸው መጣራ አርገ ሊሆን ይችላል እ ቆይ ማነስ አባትን አታውቃቸው እንኳን አላወቁት ልጆኝ ማስተዋወሰው እናቴ ስለደብደባት ብቻ ነበር ለምን ለምን ቋንኔ አባቴ ራሱ ቦሌ ያቀዋል ለነገሩ አንተም እኮ እንደ አውሬ ያረጋል እኮ አይደለ እንኳን እንኳን ወይኔ ዛሬ ወይኔ ዛሬ ዛሬ ምን ይሁን አይ ምንም ኦ ወይ በቃ እኮ ግርም መጥለኛል እ አይ ሰሚ ታገቢኝ? እ? ወይኔ በወለላ ሞት ግን እንዴት ነው እንዲህ ብትቀልደብኝ? ይቀልልሽ ማለት ነው። ምን ጀምሬ? የምሬ መሆኑን ደግሞ ላሳይሽ? ኦ ወለት ላሳይሽ? እንዴት አርገ? እ? እንዴት አርገ? ቤቶች አቤት ጌቶች ሲያምር ስጠኝ ይቆይሽ አንተም የኔ ጌታ የተፈጠረው በትሽ እንዳለኩ ነው ስለምትወደኝ ነው አሉሽ Aquí. Ah, papá.
ሰሪ ነው ዛሬ ከሳተው አላችሁ ታቂው ነው የሰባው እንድንታሶ ነው እሱን ጠይቅ ነው ይርከት ይጥቀ ነው ታቂው ነው ታቂው ባክሽ ተረጋጊ። ከባሪሽ ተጣልተሽ ነው? ታዲያ ለምን ለፖሊስ ሪፖርት አታረጊ? እስቡቺ ችግር ነው። አሁን ወደ ቤተሰቦችሽ ነው የምትሄጂው? አዎ። ታይኑ እንደ ስለወጣን ፍራንክ አልያዝኩ። ይሄን ነገር ልስጥ? ምን? ይሄንንም ልጨምር? አሁን ወዴት ልሰደድ? ሲጋኒ አይ ቀጥታ ነኝ። ወይኔ ጉድ አለፈ። በእግዚአብሔር አዙሮ ሳይ ከነልጅ ነው የሚጨርሰኝ። ወይኔ ጉድ። ለምን ሞርደሽ? አይደለም፣ ይሄ ጓደኛዬ ቤት ነው፣ የቤተሰቦቼ ቤት ቦሌ መድኃኒዓለም ነው። እዛ ደርሰኝ በእግዚአብሔር። ደጀኔ! አቤት። እኛ ጋር ነው መሰለኝ። ደጀኔ ክፈቱን ይለኝ። ማን ነው? ሄደህ አትደበድበው። ወሬኛ! ውይ ውይ ውይ! አትቀመጭ መሬት። ዛሬም በዚህ በሌሊት ቀጥቅጦ አበረራት። ውይ ልጄ፣ ተነሽ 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 እናቴ፣ ተነሽ ተነሽ ለናት። ስሚ፣ ሚስቴና ልጄን ካንቺ እጅ ፈልጋለሁ። ስማ፣ ይልቅ ጉዳዩን ለፖሊስ አላሳውቅ፣ ገና የት እንደቀበርካቸው ንገረኝ። ተሳለቅሽ? ስማ፣ አንተ ያባራ ቤት እኮ ነው። ቀድሞውኑ ይሄን ያርታት ካንተ ጋር መነጋገሪ ነውር ነው። ዲናተና እንት ወዳለች። ሰማንተ ያቦ ወይ አፈር ቦንኩት። ሰንዬ፣ እኔ የምለው እንደው ይሄ ሰው ቢከሰስ ይሻል ይሆን? አይማ ደ በኋላ እኮ ምን በኋላ አለው? ያግደዋል። ኦሆ እንደው ሰንዬ ማድ ቤት ውስጥ አሁን ተሳከሽ አይደለም? ማየሙች አይደለም። እኔ ለመስሪያ ቤት እንዲቀርበኝ ብዬ ነው። አይ ታይ ውስጥ ታይ፣ ወላጅ አባትሽ ቢሆንማ ብዙ ነበር ነገሩ። ግን ምን ያረጋል፣ እሱ ምጭን አውቆ ነው እንደዚህ የሚንደላቀቀው። በእናትሽ ማየ ታይ፣ እኔ ለዚህ ደረጃ አደረሱኝ። እንደገና ደግሞ ከጥጋብኛ ጋር ይተናነቁ እንዴ? አይ ታያቸው እሳቸው ነው። እንዴት ዋላችሁ? ዘረሰና እግዚአብሔር ይመስገን። ማለዳችን አንድ ሰውዬ ችንቦሳ ስጥልኝ ብሎ ነበር። ለኔ ምንድን ነው? እንጃ፣ እኔ አላወቅኩም። ማን ነው? ራሱ ነው። ማይ ራሱ ነው እንዴ? እዚህም መግባችን አወቀ። የት ልድረስ?
የትም አደርሽ። ተነሽ ወደ ህግ ነው የምንሄደው። ጨምርልኝ ውሃው ጨምር። አካካካካካካካካካ እንዴ በመንግስት ሀገር ስቃ አለ እንዴ? ሰንዬ እንደምን አልሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? እንደምን ነሽ? እግዚአብሔር ይመስገን። ይበቃል። ብለን ግን ለምን ይዘሻት አልመጣሽም? እማዬ ስራ በዛብኝና ሳቢዬ በዛ ይዛት እንድትሄድ አደረኩ። ይኸው ስራ ጥሩ ነው? ምንም አይልም እማዬ፣ ግን አያስደስት። እንዴት? ኬክ ቤት አማራጭ አተሽ ወይም ሳትማሪ ቀርተሽ ወይም ደግሞ ሌላ ነገር ፈልገሽ የምትገቢ የሚመስለው አለ። ታዲያ ወደ ድሮ ስራሽ አትመለሽም እንዴ? በቂ አይለቀኝም እማ፣ ቦታዬ ባይሆንም ዝቅ ብዬ መስራቴን ወድጀዋለሁ። ቆይ ነው የምልህ፣ ይሄ ሰውዬ ለምንድን ነው የማይከሰሰው? ንገሪ። ላስይዘው ላሳስረው? እወደዋለሁማ። እወደዋለሁ? እሱን ነው ዱላውን የምትወጂው? በቂ ማንም አልተረዳው። ችግሩ እኔ የተረዳሁትና መረዳቴን ከክፋት ቆጠ። ከዚህ ገባ ይገባዋል። ግን ለምን እንደምሸሸው ታውቂያለሽ? አላውቅም። እስቲ ቀስ ብለሽ ሁሉንም ነገር ንገሪኝ ሳታለቅሽ። ዳይገር ላይ ልጅ ያለ እናት እንዳትቀር ብሌኔ ባትኖር ኖሮ ግን ማ ይገለኛል እንጂ ከበቂ ጎን ዞር አልልም ነበር። ውየው ታዲያ ለምን ብሌንን ለእኔ ሰተሽኝ ጉድጓድሽን አትቆፍሪም? እንዲህ ከሆነ እናት ታጣለች፣ ትጎዳብኛለች። እንም ባልጠቅማት እየተሸሸኩ ኑሮ ተስፋ ሆናታል። እኔ በሰውም በእግዚአብሔርም ፊት እንዳልጠየቅ ሄጄ ለፖሊስ ላሳውቅ። ይህ በፈጠረሽ እኔ አባት አደጉ እንደገና ልጅ አሁን እስካለ መቆጠሩ ነው እንዴ? እሱ ግድ የለም ይሁን፣ ቢያንስ ትጠራበታለችማ። ምን ነው ልጄ እንደው ትንሽ ቀደም ብትል። ይኸውልህ ይህች ቤት አሁን በዚህ በሶስት ቀን እና በአራት ቀን ውስጥ ነው የተከራየችው። እንደ ሌላ ቦታ መፈልግ ነው እንደው ስልህ እንደው እኔ ለእኔም እኮ እንደው እንዳንተ ቆንጆ ቆንጆ እንደ ላጤዎች ቢሆኑ ደስ ይለኝ ነበር። ዘር ስትልኝ ነው። ደህና መሻችሁ። እንዴ እንዴ ቶልቻ ቶልቻ! ኧረ የሰው ሰው ገደለብኝ እንዴ! እብድ ነው እንዴ ሰውየው? እሱ ነው ይሄ ነው እንዴ? በህግ አምላክ ውጣልኝ አንተ ሰውዬ! ስለ ጌታ የኔ እንቅርት ምን አረኩ? ምንም። እወድሻለሁ አልከኝ ወደድኩ። ለምን ታሰቃየኛለህ? አትሳሳች። እሸረ ሞጣለሁ አልሽ፣ ልገለገልብሽ አመጣሁሽ። ሳይሽ ደበርሽኝ፣ ስቀጠቅጥሽ ቆየሁ፣ ገና ደግሞ እቀጠቅጥሻለሁ። ምን አረኩና? ሴት ነሻ። ሴት በቀነ ስለፈጠረ በቃኝ። የሴት ልጅ እንባ ና ሲሉት የሚመጣ ቅር ሲሉት የሚቀር አርቲፊሻል የሀዘን መግለጫ ምልክት ነው። የኔ ውሻ ውሻ አይደለው።
ውሻ ነሽ እንጂ። ለምሳሌ ዛሬ እንደዚህ ደብድቤሻለሁ፣ በእርግጠኝነት ደግሞ ነገ እዚሁ አገኘሻለሁ። ስለዚህ ውሻ ነሽ ሌባ። በእናትህ አትስደበኝ። ከፈለክ ምታኝ፣ ችግሮኝ ነው ቡና ቤት ያገኘኝ። ሌባ በሆንማ አውቶቢስ ላይ ወይም ታክሲ ላይ ነበር የምታገኘኝ። አትሳሳች፣ ሌባ ነሽ። እንኳን አንቺ የኔዋ ብሌን ገና በሰባት ዓመቷ ሌባ ነች። ሴት አነጋገሯ፣ አረማመዷ፣ መላ ተፈጥሯ ሌባ ሌባ ነሽ። ሌባ ነሽ። እንደው እንዴት እንዴት አደረገሽ እናትዬ? ይሄ ሰውዬ እንደውም እግዚአብሔር አያጥፎኛል። ይሄ ሰውዬ እንደሆነ አይለቅሽም እንዴ? የሰው ሰው ሊገል እቲ ፈጣሪ ከላይ ላይ ገለል ያድርግልኝ እንጂ ማማኔ ማማኔ ምን ማድረግ እችላለሁ? ይኸውልሽ ታረቂውና ወይም አመሉን አርቀሻሽ፣ አሊያም ደግሞ ቤተሰቦችሽ ጋር ታርቀሽ ግቢ። አይ እምትይ ከሆነ ደግሞ ይሄ ነው ጠብደል ጠብደል ጎረምሳ ያለው ግቢ ፈልጊና ተከራይ። ቆይ ማማ እና ውጪ ነው እንዴ? ታዲያ አዎ፣ በዚህ በሁለት ቀን ውስጥ ቤት ፈልጊ። ወንደላጤ ይሻለኛል። ይወጣል ይገባል። ወንደላጤ ታዲያ ሆ እንዴ ድብድብ ልገና እንዴ መጨረሻው? እኔም ወድሻለሁ፣ ግን እገልሻለሁ። ያንቺ እናት ሀብት የሚያስጥልሽ መሰለሽ አይደል? ያንቺ ሩጫ የክሩ መጨረሻ የሚያደርስሽ መሰለሽ አይደል? ትሰሚያለሽ? መነሻሽም መድረሻሽም እኔ ነኝ። ስለዚህ እገልሻለሁ። በቀለ እንዳትጠጊ። በቀለ በእግዚአብሔር በቀለ። እና ስንት አመት ተፈረደብ? 15 አመት። ኦ አብረን እንወጣለና። የዛሬ 15 አመት በህይወት ከቆየን 20 አመት ነው የተፈረደብኝ። አምስቱን ስለጨረስኩን አብረን እንወጣለን ያልኩ። ምን አድርገን የታሰርከው? ጉቦ ስቀበል ታይሽ እ
ከመቀበል አደፋፈር ልጅ እንዴ ኩቦስ ከበል ትላለ ያሳፍራልኩ ትንሽ አታፍር ባለ ስልጣን ነበር ያውም ቱባ ከነገርከኝ ታሪክ በመነሳት ግን የሚስተን ተንካሪ መገመት ይቻላል አይደል በጣም በጣም እነቴን ነው መልህ በኔ ላይ ያስፈረደችብኝ አቃቢ ግሴት ነች ሴት ሴት ያውም ጠንካራ ሴት ህግ አዋቂ አቤ ኮንፊደንሷ አንተ ያመሃል ያመሃል ጤነኛ አይደለም ሴት ብሎ ኮንፊደንስ ያለት የለም በክት ስታስታ ባክ ዞርበል ካጠገቢ የፈጣሪ አለ ይመስላል ናሽ ቅንቀረ አለ ፍቃድ ፎቶግራፍ ማታት ወንጀል ነው ታውቃለህ? አውቃለሁ። እና ለምን ተነሳኛለህ? ስለምወድሽ። በተደጋጋሚ እንደማልፈልግ ተነጋግረናል። ብሌን ነቀበይ እንጂ ምን ታርገው ብለህ ነው? ከእናቷ ተለይታ አጣቅ የነሱ ግንኙነት እኮ እንደህትም እንደጓደኛም አንዱ ገደል ሲታለፍ ሌላ ትልጅ ምን ነው ሰኒ እኛ ለብሌን እናሳለን እሱን ያሳደጉ እንደገና ልጅ ምን ያሽ ነው ሰኒ አንቺ ምን ለማዳታኛለሽ አፈጥራሽ አባቱ እኔ የምለው ልጅ እንደው ምን አርግ ይያሉ ነው የሚያስቸግሩሽ ወይ ወይ ማይ ልጅ የሚያርግ በሰፈር መሰለሽ እንዴ ጭራሽ እኮ አላስወጣም አላስገባም እኮ ነው የሚለው ወጭኩት ዴ ተነጋገርን እኮ በቃ እዚሁኛው ጋር ትሆናለች አል አይዞሽ አታስቢ ይልቅ ሳይመሽ ተነሽ አድርሽሽ እንት ምን ይደላ አባባሽ እጭ ይል ለጭራሽ ተነሽ ነይ ነይ ብሌን ነይ ግቢልሽኝሽ አመሰግናለሁ ፀሐይ ነው ደግሞ ትምህርት ቤት ድረስ ነይ ላክሽ እንደምታየው እኮ መኪና ነው አይባላም ብሌን ለምን አትገቢ? አልፈልግም ማለት አማርኛ አይደል እንዴ? አኪ ነው እንደማታ ነው ትንሽ ካል መጣሻል አድርገው ሳሚዬ እስኪ ያኛው መነጽር አቀብለኝ ከላይ ያለ አሱ እሱ ከላይ ያለ ኦኬ ቴንክ ዩ ሳሚዬ
እንደምትጀት ተስፋ አድርጋለሁ። ሳቢ ምን አስቸገረሽ? ምን አለበት እሺ ብትይኝ ደስ ቢለኝ። ምን አለበት እሺ ከሱቅ ያነሳሽ እስከድርኩ ሳብ። ዋው እንዴት እንደሚያምርብሽ የኔ ቆንጆ። እስኪ ቆይ ትንሽ። ውይ ሳቢ አንተ ማመሰክን ማምን ማደረ የኔ ቆንጆ ወደሽ ጣም ያምራል። ይልቅ ለአንድ ጉዳይ ፈልጌሽ ነበር። ችግር አለ? ላገባ አስቤያለሁ። ምን የምናት እንዴ? እያሾፍሽ መሆን አለበት። እውነቴን ነው። ባልሽ እኮ ታሰረ እንጂ እኮ 80ሽን አልቀደደም። በዛ ላይ በህግ ሊያስጠይቅሽ ይችላል። ረሳሽው እንዴ? እየቀለድሽ መሆን አለበት። ለመሆኑ ማን ነው የምታገቢው? አንዱ ነው ሰኔ። የደላሽ ነሽ አንቺ ልጅ። እንኳን ሌላው ሱስ ምን ጠቀመኝ ብለሽ ስቀልድ ነው ሳቢ። አስገድሽ ነው ይልቅ የምትችይ ከሆነ አንድ ነገር ላስቸግርሽ ነው። ችግር አለው ሰኔ? ምንድን ነው ሆንሽ? ለምን አትነግሪኝም? እንደው አንድ 20 ሺህ ብር ብታገኝልኝ ሳቢ። ምነው ለምንሽ? ለምንሽ ሰኒ? እማዬ የተወሰነ ብር ሰጥታኛለች። ያልኩሽን 20 ሺህ ብር ባገኝ ደግሞ ዱባይ እየተመላለስኩ መነገድ አስቤያለሁ። ወይ ሰኒ፣ ያንቺን እንኳን ለዚህ ያበቃሽ እንጂ ደግሞ ምን ችግር አለው? ማታ ለደምዬ ሁሉም ነገር ነግሬው እንደሚሆን ሁሉ ይሆናል። ደግሞ ዱባይ ነልሽኝ አይደለ? በጣም ደስ የሚል ሀሳብ። እኔም አንዳንድ እቃዎችን ይዘልሻለሁ። አላምንም ሳቢ፣ እንዴ ደስ የሚል ነገር ነው። እግዚአብሔር ወይኔ ሰንዲ፣ እንኳን አእምሮሽ ተረጋግቶ ለማሰብ በቃሽ እንጂ ምንም ችግር የለም። እሺ ምንም አትጨነቂ፣ አንቺ ብቻ በርቺ። አይሳብ ጓደኛዬን መምህር ቦጋለን ፍለጋ ወደ ትምህርት ቤት ሄድኩ። ይገርማል። ወጋለም ፍለጋ መሄድ ትውስ ያለኝ ደውል ተደውሎ ወጣቶቹ ካይኔ ሲሰወሩ ነበር። አገኛታለሁ። አንቺን አይደለም እንደማናገረው አትመልሽልኝም እንዴ? ደግሞ ምንድን ነው የምትለው? አንተ ብቻ ነህ እንዴ ለዚህ ቤት ሀሳቢና ተቆርቋሪ? እኔም እኮ ገንዘቤ ነው ንብረቴ ነው። አየሁልሽ እኮ አንቺን አምኜ ኃላፊነቱን ሰጥቼሽ ለጥቂት ጊዜ ዞር ብል በሁለት ወር እድሜ ውስጥ 20 ሺህ ብር ጉድለት ይምጣ? አላመጣም አላመጣም። የምትናገረውን ንግግር እያረምክ ተደጋገም። እንዴት እንደዚህ ከሂሳቡ መዝገብ ውጭ እሺ ማንን ልመን? እኔ ዳዳ ያንቺን ተይው። አልሚ ባርኩ አጥፍተሽ የምትቆይኝ ጀግና። ስማ እኔ የምሰራውን ጠንቅቄ ማቅ ነኝ። ጊዜ ስጠኝ ባላንሱን ባጭር ቀን ውስጥ ሰርቼ ሰጣል። እውነት ሌላ ሁለት ወር የጥፋት ጊዜ ጭራሽ ልታወድሚው? እንዲህ ነችና ወይ ስማ፣ ይህን ሂሳብ ሰርቼ አስተካክዬ ሰጥቼ እዚህ ደጅ ግን ድርሽ አለን። አታስፈራሪኝ እባክሽ። ሌት ተቀን ሰርተሽ ያቆምሽው ሱቅ አታድርጊ። ለቤትህ ለትዳር ለኑሮ መስራት ያለብኝ ትሰምኛለሽ? ይሄ የሂሳብ ልዩነት እስከሚረጋገጥ ድረስ የኔና ያንቺ ባልና ሚስትነት በይደር ይቆያል። ውጤቱ ከታወቀ በኋላ ደግሞ የማደርገውን እኔ ነኝና የሰውየው ልጅ ታገኘኛለህ። የፈለግሽበት ድረሽ አላበዛችሁም? እንዲህ አሁንስ ከእናቴ ከተለዩ ዛሬ 5ኛ ቀን ይገርማል። ከጎረምሳ ሽት ከሚወዱት ሰው ጋር የመከን ማውጣት ወይ መከታ ለመኖር ዛሬማ ወደ ሞት የሚሄዱና ይመስለኛል። እማ ያንቺን ጠንቅቄ አውቅሻለሁ። ለምን ትደብቅኛለሽ? ምንድን ነው የምትይኝ? ናፈቅሽኝ መጣሁ ላይሽ። በቃ ባልሽን ጥለሽ ወይ ሰኒዬ? አባትሽ ጠግቧል። ምን
ሊሆን እንደፈለገ ነው አልገባኝም። ሽቆይ ለምን ዘበኛው ተባረረ? ቆይ ተጣልታችኋል? ልናግርሽ ባልችለውን ጉዳይ ጠይቂኝ። ባክሽን ማየ ባክሽን ሰንያ አታስጨንቂኝ። ማ ድሮ ሲከፋሽ አይደለም ሲርብሽ ትነግሪኝ ነበር። ያኔና ዛሬ አንድ ነው። እንዴት? ያኔ ልጅ ነሽ፣ ስለኔ እንጂ ስለሌላ አታስቢ። ዛሬ ስለ ልጅሽ፣ ስለ ቀጣይ ኑሯችሁ ስንቱን ታስቢያለሽ። እስቲ ተይኝ ሰንዬ እባክሽ። እርግጠኛ ነኝ ከአባባ ጋር ተጣልታችኋል። አዎ፣ ለአንቺ የሰጠሁሽን 20 ሺህ ብር አምጫልኝ። ምን ይሻለኛል? የሚሻልሽ ሰርተሽ ብሩን ቦታው መመለስ ነው። ቀርብኝስ? ምኑ ንግዱ? ምንም የማይ በራስ መተማመንሽ ይጠፋል። ስለዚህ መስራት አለብሽ። ለመስራት ደግሞ ገንዘብ ሰጥቼሻለሁ። ስሪ በቃ። አንቺን ግን ችግር ላይ ጣልኩሽ። ከቤትሽ ወጥተሽ ይኸው ከባልሽ ተለይተሽ አደርሽ። አታስቢ ሰንዬ፣ ፍጹም አይከፋኝም። የዛሬው ቀን የጉርምስና ጊዜን አጥር የዘለልኩበትን በእንጀራ አባት የተደበደብኩበትን ቀን ያስታውሰኛል። ይልቅ የሚያሳስበኝ የብሌን ጉዳይ ነው። ለምን ተበደልኩ? ጥላኝ ውጭ አደረች እያለ እንቅልፍ ሲነሳ ታየኛ ልጅ። ለዚህ ወቅት ከበቃችልኝማ ተመስገን ነው። እማ ወይ፣ አንድ ነገር ላስቸግርሽ። ምን? በቃ ብሩ የሚመልስለትና ሰላማችሁ መልሱ። ቡናውን ትቀጅም? መሽጧል። ጠጥተን እንተኛ። ምን ብዬ እንደምጀምር ግራ ገብቶኝ፣ እኔ እንደዚህ ነኝ ማለት አልፈልግም። ምክንያቱም የፍቅር አምላክ ልብሽን ከፍቶልኝ አንድ ቀን ማንነቴን ታውቂ ይሆናል። እንደምታውቂው የታክሲ ሾፌር ነኝ፣ ያውም ተቀጣሪ። ብሌን፣ አንቺነትሽን እንጂ ሴትነትሽን ፈልጌ አይደል። ያለ አባት ያሳደገችኝ እናቴ ቃል አለብኝ። ቢያንስ ለእሷ ቃል ስል እኖራለሁ። ብሌን ግን ፈራሁ። ሳላውቀው ለአንቺ የተለየ ስሜት ተሰማኝ። አንቺን ባየው ቁጥር በልጅነቴ የተለየችኝ እናቴ ትዝ እያለችኝ ፍቅሬ ጨመረብኝ። ብሌን ችግሬን ተረድተሽ ምላሽሽን እንድትሰጭኝ በፈጣሪ ስም እማጸንሻለሁ። ቴዲ ማነው? ማነው? ማን ነው? እኔ ነኝ ብሌ። ምን ነው አባባ? ምን ሆኑ? ዛሬ ደግሞ የተለየሽ ልጅ ሆነሻል። አልገባኝም። ቆንጆ ነሽ። ምን? ያ አሳድጎ ለባዳማ የለም። ይልቅ ምን ስታወራ ነበር። እኔ ደግሞ ሀሳብ ነው ብዬ ነገሩ ንቄ ትቼው እኮ ነው። ሀሳብ እንዳንተ የዛሬን ልጆች አበመቻ ትቼው ፍየል ከመድረሷ ቅጠል መበጠሷ ፍየል ከመድረሷ ወይኔ አቶ ሰውዬው ልጅ እንዴ
ታዲያ አንቺ ለይልኝ እንጂ ዛሬ እኮ ነፃ ነኝ። እርሱ ዛሬ እንኳን አልችልም። ግን ለምን? አዲፍ ነኝ። አዲፍ ነኝ። እውነትሽን ነው? አዎ። ከፈለጉ ደግሞ ስጠደ እናትሽ ምን ገጥሞሽ ነው? እግዚአብሔር እንድትፈራ እኮ ለእናት ካላረሰ ወይ ልቅ። እኔ ምን አደረግኩሽ ብለኝ? እግዚአብሔር ይመስገን በዚህ ሰዓት በዚህ ምሽት አንድም የሚገጥምሽ ችግር አይኖርም። እውነት ነው። በዚህ ጨለማ ባለቤት በፈጣሪ ስም እምልሻለሁ፣ ከዚህ በኋላ በአንተና በፈጣሪ ችል ወደ ፈለግኩ ቦታ ልትወስደኝ የፈለግከውን ነገር ልታረገኝ ትችላለህ። ግን ስለ እግዚአብሔር በል እናቴ ከወሰደኝ የፈለግሽበት በክብር አደርስሻለሁ ብለኝ አንቺን ለመንከባከብ እድል ማግኘቱ ራሱ ለእኔ በጣም ትልቅ ክብር ነው። እሺ፣ የት ነው ሰፈራችሁ? ተጫወትኩ እንጂ ሌላ ምን አደረኩ? ከህሊናዬ ጋር መጣላት አልፈልግም። ጥሩ ጓደኛዬ ናት፣ አልጎዳም። ትዝታ፣ ጥሩ ሰው ነሽ። ለእኔ ገንዘብ ሳይሆን ለጓደኛሽ ህይወት ዘብ ቆምሽ። ጋሽ፣ የእርሶ ገንዘብ አላፊ ነው፣ የጓደኛዬ ወዳጅነት ግን እስከ ህይወት የፍጻሜ ይደርሳል። በይ በይ፣ ሂሳብ እንክፈልና አንቺን አስገብቼ እኔ ወደ ቤት ይገባል። ስማማኛል። ታንኪዩ። እንሂድሽ። ላንቺ ያደረኩት በጣም ትንሹ ነገር ነው። ይገርማል። ወንድ በጠቅላላ እንዲህ ነው ብሎ መደምደም እንደማይቻል ተምሬያለሁ። ገንዘብ አልያዝኩ። ይህን ቀለበቱ ሰደቁን ያዘውና ገንዘብ ሰጠት መለስልኛለ። ፕሌን ከአንቺ ያውን ቀለበት ኑሮን ለማሸነፍ አይደል እንዲህ ወጣትነት ስሜት ሳግድ በዚህ በለል ደፋ ቀና የምትለው? ይህን ማውቀሽ ብቻ ለኔ ትልቅ ክፍያ ነው።
ይልቅ አሁን እያየሽ ግቢ። ሄሎ ሄሎ ሰንዲ፣ እንዴት ነሽ? ደህና ነኝ ይመስገን። አንቺ ምንድን ነው የምሰማው? ምኑን? ጠዋት እኮ አስቤዛ ላድርግ ወጥቼ ማዘር መንገድ ላይ አግኝቻቸው እኮ ነው የሚነግሩኝ። አንቺ ምን ይደረግ ብለሽ ነው? ቆይ ለመሆኑ ናፈቅሽኝ ትዝ አልሽኝ? እሷ የምትለው እባክሽ የቅንዝራም ሰው እየተተናኩላት እንዳይሆን ነካሽ ሳቢ። ፍሊኒ እኮ ልጅ ናት ደግሞ አያቷ እንጂ ሰውዬውን አላወቅሽም ልጄ። እኔ ሆኜበት ነው እንጂ እኮ ፈልጎ ነበር። አውቃለሁ ግን ብሌንን አረን እንጃ። አይዘንዬ ይሁን እስኪ። እኔ የምልሽ የት ነሽ አሁን ያለሽ? ቤት ነኝ። በቃ ወደ በኋላ ላይ ብቅ በያ፣ ያን ነገር አዘጋጅችልሻል። ሳቢ ምን እንደምል አላውቅም። ዴ ሰኒዬ ምን ሆነሻል? ቆይ ለአንቺ ዝኔ አልባዳም እንዴ? እዛ ማለት ይሰራ በቃ እሺ እመጣለሁ። ተይብልኝ ረጋ ብለሽ አነጋግሪኝ። ምንድን ነው ረጋ ምለው? ጭራሽ ትምህርት ቤት ድረስ ይመጣሉ እንዴ? አያፍሩ? ቆይ ተማሪ ጥቅላላ እኮ ገብቷል። ትምህርቴን ማለማ ነው እሱን ነው የሚፈልጉት። ኧረ ተይብልኝ። የኔ የዘወትር ጥረት አንቺ ተምረሽ ትልቅ ደረጃ እንድደርሽና የእናትሽን ባስ ይቆም ማየት ነው። በእውነት ለዚህ ነው ሊደፍሩኝ የመጡት? ይሰማሉ? ከዛሬ ጀምሮ አጠገቤ ግን ቢደርሱ አናቶት በድንጋይ ነው ሽምለው። እንዴ ማጥቆም ብለኝ እናትሽ ማን ናቸው? አያቴ ናቸው። ቴ ታዲያ ለምንድን ነው በስርዓት ያላናገርሻቸው? ስለ ቴዲ ነው። እውነታቸውን ነው። አታፍጭብኝ። እውነታቸውን ነው። እንደ አንቺ ምነው ሰው የሚልሽ? አንቺ ደግሞ ምን አድርጊ ነው የምትይኝ? ያልኩሽን ሰው ቀርበሽ እዩ። እውነቴን ነው የምልሽ። ወይ ካለው ተወለድ ወይ ካለው ተጠጋ ነው። አትሳሳች። ከሚያስብ ተወለድ ከሰው ልጅ ተጠጋ ነው። ገንዘብና ማቴሪያል አያቀኝም አላቀውም። ስለዚህ አይደንቀኝም። ታየኝ እሺ። እሺ በኋላ ሻይ እንጠጣ። ነገ ነገ 11 ተኩል ላይ እዛች ቤት እንገናኝ።
አይኔ ያያ መጣ አይኔ ያይዟት እንት ነው ጋሽ አይዞት ነገሩን መስመር አስይዟል እቺ ደሞ ምን ነው መስመር ያዘው 11 ሰዓት ተኩል ላይ ተቀጣጥረናል እውነትሽና ከምር በቃው ነው እንት እሺ አናግሪና ማናገር ካልፈለኩስ በግድ ተናግሪኛለሽ በግድ ካላናገርኩስ አመታሻለሁ እስኪ ደግሞ እጠፈ ጥፍሻለሁ ልጅነትን ካልጨረስክ ይድና ጭቃ ጥፍጥፍሽ ሄይ ተከበር እንዴ ስነ ስርዓት ያዝሽ እንደማንም ትፈራኛለሽ ብለህ ከሆነ ተሳስተሃል ልዩነታችን የጾታ ነው መብቴን ደግሞ እንዴት ማስከበር እንዳለብኝ ጠቅቄ አውቃለሁ እንተመጫለሽ አንዲስ ነገር ለማድረግ ሞክርና አሳያለሁ ስማ ወንጀል ማለት ምን ማለት እንደሆነ አባት ያስተምሩኛል ያውም በተቀባ ምፈራው ጻጻት ነው ምፈራው እግዚአብሔር ነው በእናት ታወኝ እሺ አረቺብድ በበልከኝና ተንቀሳቀሽ ቀጥይ ዳግም እንዳትተናኩለኝ እሺ ወንድ ነሽ አትሳሳሽ እኔ ሴት ነኝ ወንድ አንተ ነህ ወንድነት የጾታ መለያ እንጂ የጀግና መጠሪያ ሊሆን አይችልም። ሳትጠራጠር ሴት ናት በለኝ። ሴት ነኝ። ያውም የእናቴ ልጅ። ዛሬ ባየሁት ነገር ተስፋ በመቁረጥና ባለመቁረጥ መሃል ሰዋለሁ። ትዝታ አይዞት ነገሩን መስመር አስይዟል። 11 ሰዓት ተኩል ላይ ተቀጣጥረናል። ስለዚህ ተስፋ ሳይጨልምብኝ ያንን ወራም ሰላኝ ከ ምን ማለት አጥፎ ለምን ስለማልሄድ ትሰማለህ ከብለንት ከሻ ላይ ተወርዳለህ ወረድ ካለበለዚያ ግን ካለበለዚያ ምን ወደ እንግዲህ ልጅነት ነው መለውጥህ አልገባኝ የእንግዲህ ልጅ ምን ማለት አንተ ስታድግ የተቀበረው ስማ ብሌን ልጄ ነች ካላማው ፈጽሞ እንድትደራቀፍ አልፈቅድም ጋሼ እኔ ታዲያ ምን አደረኩ ነገርኩ ከዚህ በኋላ አጠገባባይ ከዚህ ከርካሳ መኪና ጋር ቀበና ድልይ ነው መከተ ያት በይ እንዴ በቃ ማሚ ዳቦን ቢያት እንጂ እ በላው እሺ ምንድን ነው የምታስቢው ምንም ምን ሆነሻል እሱ ብለኝ ምንም አልሆንኩም ዝም ብዬ እንዴት ምንም አልሆንኩም እያየሁሽ ስላባቴ ያሳ ደግሞ ስለአባትሽ ምንድን ነው የምታስቢው? ምናልባት እኮ እሱ እንደዚህ ክፉ አሁን እኛ ምን እንዲያኖርም ነበረ? አሁን ይህን ምን አሳሰበሽ? አርፈሽ ትምህርትሽን አትማሪ? ግን ለምን ክፉ ነብን ማሚ? አባቱ እጅግ በጣም ጨካኝና ረመኔ ነበሩ አሉ። ሌላ ይቅር ብለኝ ሴት እንኳን የሚያገቡት ልጅ ለመውለድ ነበር አሉ። ናብሳቸው ወጥቷል ጸባዩ የሳቸው ነው ብለው ነው የነገሩኝ አክስቱ
ደግሞ እኔን ከማግባቱ በፊት እጮኛ ነበረች። በዚያው አመሉ የተነሳ ተታው ሌላውን ዳገባች። እሷንም ሊገላት ያሳድዳት ነበር አሉ። ምን አጋለው? ይህን ሁሉ ጉድ የሰማሁት ከገባሁት በኋላ ሆነ እንጂ እርግጠኛ ነኝ መቼም ተለውጦ ይወጣል። እና ሲፈታ አይ ማሚ አይ ብሌን ለኔ የሚበላ ነገር ነው። ሳሬ እንዴት ነው? እንዴ ምን አለበት ጓደኛዬ ደስ ባለኝ መንገድ መጋበዝ አልችልም? ይቻላል። ይቅርታ ምን ይሁንልሽ? ተቆራጣም ጭልኝ አንድ ተጠቀለልሽ። ለምን በኋላ ከዚህ ጋር እንገናኛለን ከሱ ጋር እንበላለን። ለኔ ግን ምን እያደረግሽ ነው? ምን አደረኩኝ? ማፍቀር ኃጢያት ነው? ማፍቀር ኃጢያት አይደል? ግን ማንን ያፈቀርሽ ይመጥንሻል? ቆይኔ ማን ነኝ? ቴዲ እግዚአብሔርን ይፈራል፣ እኩዬ ነው፣ ይሰራል። በዛ ላይ ደግሞ እኔ ወደዋለሁ። ይሄ በቂ አይደለም? ይቅርታ ለኔ በቂ አይመስለኝም። በዚህ ምድር ላይ እኮ ሁለት ያን ነው። አንድ ጊዜ ተደስተን ኖረን ለሌላው ተርፈን ልንኖር ያ ካልሆነ የኛ ሴትነት፣ ወጣትነት፣ ቁንጅና ተፈላጊነቱ ምኑ ላይ ነው? ቆይ ደስታ በገንዘብ ይገኛል እንዴ? አንቺ ግን ምን እያልሽኝ እንደሆነ ይገባሻል? ሳትፈልጊው ገላሽን ጭጭለት፣ ሳትወጁ አብረሽ ተጋደሚ፣ ለዛ ደግሞ ይከፈልሻል። ብሌን እንዳትሳሳች እያልኩ ያለሁት የሚመጥንሽ ፍቅር ቀርቦልሻል፣ አሜን ብለሽ ተቀበይ። ለመሆኑ ማን ነው? አልነግርሽ ብሌን የሙች ቅረቢው ትመርቂኛለሽ። እግዚአብሔር ይባርክሽ። እኔን ግን በእናትሽ ተይኝሽ። እኔ እኮ ለአንቺ በጣም ጥሩ ጓደኛሽ ነው። ይህንን ምክሬን ከጣልሽው ጓደኝነታችን አደጋ ላይ ይወድቃል። እና ጠየቀሽ ሁሉ እሺ ካላልሽ፣ ይቅርታ ካልሸጥኩሽ ካልሽኝ ይቻላል። ይቅርታ ሂሳብ ስንት ነው? ብሌን ግን ከምርሽ ነው? በጣም ባጭሩ፣ በሴትነቴ በእናቴና በቴዲ አልደራደርም። ይቅርታ ሂሳብ ተከፍሏል። ማን የከፈለው? እሳቸው። እሳቸው ናቸው። አስቢበት። እቃ ረስተሻል። ተጎራረሱት። እሺ በደንብ ግን የኔ ብቻ ሆንሽ ማለት ነው? አንተ ምን እንደሆንከው ቴዲ። አቤት። አቤት አትበለኝ። እሺ እኔ ቆንጆ ይቅርታ። ወይ አልተቀየምከኝም አይደል? እሺ ምን አደረግሽ?
ወንድ ፈራለሁ። በህይወቴ ወንድ ነው የሚስቃቴ ነው። ለምን? ምናልባት ከኔ በፊት አላደለም። ቴዲዬ የመጀመሪያ አንተ ነህ። እግዚአብሔር የመጨረሻ ያደርግ ያደርገኛል። ምን ነው? አባትሽ ዛሬ አናገረ። የማን አባት? ያንቺ አባት። የኔ አባት? አዎ ያንቺ አባት። እርግጠኛ ነህ? እርግጠኛ። ምን አይነት ሰው ነው? አጠር ያለ ገብስማ ጸጉር፣ ወፈር ያለ ቀይዳማ መልክ። ነገሩ ሌላ ነው። ምንድን ነው? ለጭጸኛ ለልጁ ነው ወይስ ጥሎሽ መሆኑ ነው? ይሄ ሰጥቶ ነው አይገርም። ከፍሎ ነው የሚያስፈራራው። እንዴት ጥሩ ሰው መሰለሽ። ኧረ ሌላ ጊዜ በተገናኛችሁ። ምን ማለት ነው? ዋይ ስቀልድ ነው ብለኝ አልፈልግም። በፍቅሬ መቀለድ አያስደስተኝ። እሺ የኔ ዘር አይድረስ። ይኸውልሽ የኔ ፍቅር፣ ማንም ቢሆን ለፍቅሩ ዘር አይደረስም። ኦኬ። ወጣለሁ። የኔ ሞች እጅግ በጣም አፈቅርሻለሁ። የሰነት ስልክ አይደለም? በትክክል ተመልሷል። እባክህን እንደው ሳባነሽ በልልኝ። ከጥቂት ደቂቃዎች በፊት በርካታ ብሮች አስረክባን እሷ ወደ ሆስፒታል ሄዳለች። ምን ዘረፋችኋት? ሰትዮ ስለፍራት ተባበራችኋት ነው የሚባለው? ሄሎ አረባከ ዲስ ገንዘቡ ሲፈልግ ገደል ይግባ። ነፍሷ ስሚ፣ እኛ በስነ ምግባር የታነጽነ የሰው ነፍስ አናጠፋ። ለማንኛውም ለበለጠ መረጃ ሆስፒታል ሄደሽ ጠይቂ። ሆስፒታል? እዛ ሳይወስዷት አይቀሩም። ቾ ሄሎ ሄሎ ወዲያም ላይ ቆይ እንደዚህ ስላለቀሽ የምታመጪ ለውጥ አለ ብለ ቶይንግ ስቲ ቴዲ እናቴ እኮ ለኔ እናቴ አባቴ ሁሉ ነገር ነው። ያለ እድሜዋ ለኔ ስትል ተቆመደች። የኔን ነገ የተሻለ አደርጋለሁ ብለ ዱር ይራት ሆነች ብሌ። ለምን ሰው ታስቸግር ያለሽ? አንተ ውሻ አንተ ነህ ብሌን ባለጌ ዳሩ ተዩ። አንቺ በቃሽኝ ባጥር የዘለልሽ ጊዜ ነው። ባለጌ አንተ ከፈለግ ጉድን አትጠጣ። ብሌ ምን ሆነሽ? አንቺ ነሽ አይደል የምታሰድብኝ? ትሄጃለሽ እኔ ድኔ ይጃል። የት ነው የሚሄደው ልጄ? በዚህ ሁኔታ እያለሽ የት ነው የሚሄደው? አልበዛ ደብድብኛ። አንቺም እንጀራ አባትነት ገና አሁን ታወቃለች። አሁን ገና ታወቅ ዲቃላ አሳድጌ ለዚህ ስላደረስኩ ነው። አንቺ እንትያያለን ዲቃላ
ይቅርታ ዶክተር፣ እንዴት ናት? ምን ዋለሽ? እኔ ጓደኝ በጣም ወዳት ጓደኛዬ ነች። ደንግጣ ነበር። መነሻው እንኳን ወመኔዎች ገንዘቧን ሊዘርፏት ቦርሳሽን አምጪ አላመጣም ግብ ግብ ላይ ነው አሉ ወድቃ የተፈነከተችው። የተፈነከተችው ያን ያህል ከባድ አይደለም። ስፌቱም አላስቸገረን። ወደ አእምሮዋም ደም እንዳልፈሰሰ ቼክ አድርገናል። ከዛ ውጪ ግን ጠዋት የአእምሮ ስፔሻሊስታችን ያያታል። ቀረውን ከዛ በኋላ እንነጋገራለን። ግን አሁን ዶክተር ገብቼ ላናግራት። እኔ ተረጋግተሽ ስሚ፣ ሙያዊ ምላሽ እስክናገኝ ድረስ የተቻለንን ያህል እርዳታ እናደርግላታለን። ከዛ ውጭ ግን አሁን ማንም ሊያያት አይችልም። እናንተም እዚህ ምንም ስለማታደርጉ ወደ ቤት ሂዱ። ጠዋት እንገናኛለን። እንቅልፍ ወስዷታል ሲለኝ ደስታዬ መቆጣጠር እንቅልፍ ወሰዳት ልጄ፣ በእኔ ጨክና እንቅልፍ ወሰዳት። መቼም ክላስ ቅሪያን አልኳት። እንዴ ጓደኛሽ አይደለች እንዴ? በቃ በርሶ ጉዳይ ስላናደደችኝ ዘግቻታለሁ። ምን ዘግቻታለሁ? ጭራሽ እንዴ ታዲያ እኔ ምን ላድርግ? ይሄው ክላስ ከገባች እንኳን አንድ ሳምንት አለፋት። ትንሽ አታፍሪም? ለምኑ ነው የማፍረው? አንቺ አራንደ ቶካጅ፣ የማይሆንልሽን ይሆናል ብለሽ ገንዘቤን በላሽ። አረ ጸጉሬን ገና አንገትሽን ከሰውነትሽ ለይቼ ነቅሏል። አረ በእግዚአብሔር ትበይ። በዚህ 3 ቀን ውስጥ ያለችበትን አጣርተሽ ባታሳውቂኝ ወርድ ከራስ። እኔ ለምን እንደዚህ ያርጉኛል? ፈልጎ አይደል ገንዘብ ወጣጫ ዝግሽ ወደ መጣውበት ማለት ፈልጎ አይደል እንደ ገንዘቡ ነው የሰጡ። ጨርሻለሁ። ወረጅ አሁን ወረጅ። በቃ ወይኔ አፈሪ ብላኝ። እንደና ነህ? አሜን አፈርቢ። ምን ልትሰሪ መጣሽ? ልጠይቅህ ነው። እስር ቤት ከገባሁ ጀምሮ የመጀመሪያዋ ጥያቄ ግን ደህና ነህ? በቂ አይ ሴት፣ እስር ቤትም ገብቼ ትከታተሉኛላችሁ? ምን ላርጋችሁ እንዴ? እኔ ምን አድርግልኝ አልኩ? እስረኛ መጠየቅ እኮ ጥሩ ነገር ነው። በቂ ዛሬ እዚህ ለምን እንደመጣሽ ታውቂያለሽ? እየነገርኩ ልጠይቅህ ነዋ። ሌላ ለምን እመጣለሁ? በጭራሽ። ከአሁን በፊት አንዱን ወንድ አስተኝተሽ ሌላው ጋር በመሄድሽ ስንቱን ወንድሞቼን እያጠጣሽ እያሰከርሽ ከኪሱ ገንዘቡ ስላራቆትሽ በአንቺ በረካሿ ቤት የስንቱ ጀግና ተደባድሞ ደሙ ፈሶ ደማቸው እንዲታጠብልሽ ጌታ የታሰሩትን ጠይቁ ስለሚል ዛሬ እኔን ልጠይቂ እዚህ መጣሽ። የኃጢአትሽ ማካካሻ ልታደርጊኝ። እንዴት እንዴት ነው የሚያናግርህ? አሁንም እዚህም ትሰሚያለሽ? እድሜ አግኝቼ ከዚህ እስር ቤት የወጣሁ ጊዜ እዚህ እስር ቤት ተመልሼ የሚመጣው አንቺ እንግዲህ። አረ በስመ አብ በል በቄ። ግን በሰላም ነው? በሰላም ነው። ሰላም ነው ዶክተር። እስካሁን እኮ መናገርም ሰው መለየትም አልጀመረችም። ዛሬ ያስጠሯችሁም በዚህ ጉዳይ ላይ እንድንነጋገር ብሌን። ህይወት አንዳንዴ እንደዚህ ናት። እያልክ ነው ዶክተር? ለማንኛውም ወይዘሮ ሰናይት በከፍተኛ ደረጃ የአእምሮ ቀዶ ሕክምና ያስፈልጋታል። ታዲያ ለምን ኦፕራሲዮን አታደርጓትም ዶክተር? የዚህ አይነቱ ኦፕሬሽን እኛ ሀገር አይሰጥም። ደቡብ አፍሪካ አሊያም አሜሪካ መሄድ የግድ ነው። እዚህም የሕክምና ቦርዱ በሙሉ ድምፅ ወስኑ። እኔም ባለብኝ ኃላፊነት ይሄን ላሳውቃችሁ ነው ያሰራኋችሁ። ዶክተር ወጭ ምን ያህል?
የሆቴልና የትራንስፖርቱን መገመት ባልችልም ለህክምናው ግን ከ380 ሺህ እስከ 420 ሺህ የኢትዮጵያ ብር ያስፈልጋል። በዚህ ሰዓት ምን እንደምታስብ ይባላል። እኔ ግን እናቴ አባቴ ጨካኝነት የሬ ሳልፈለግ ወደር ተደማምሮ አንቺን በላሽ። የኔ ወደ አንቺ መምጣት እኮ የሚገጥመንን ችግር ተቋቁመን አብረን እንድንኖር ነበር። አናግሪኛማ ነው ብለ ላድርግ ቴዲ። የእናት ነገር እያወቅም ብዙ ሁኔታ እስከ መቼ ድረስ ነው የምንቀጥለው? ቀሻነበት ዝምበይ። ነይ ወደ ውጭ እንውጣ። ትተኛበት እሷ ላይ እኔ ብዬ ተኔ ስም ያለፈው አይበቃኝም? ዳግም ልታዋርጂኝ ሱቄ ድረስ መጣሽ? የኔ እናት ባለፈው የገባሁበትን አልተወጣሁ ሌላ ጉድ የምሰማበት ጊዜውም ጆሮም የለኝም። ታዲያ እኔ ምን ላድርግ? እየታከመች አይደለም እንዴ? ውጭ ሀገር ሄዳ መታከማል። ከዛ ደግሞ ገንዘብ ያስፈልጋል። ገንዘብ? አዝናለሁ ብሌ። ባንክ፣ ሱፐር ማርኬቴን፣ የሚንቀሳቀሱ ንብረቶች፣ ቤቴን እንኳን እንዳይሸጥ እንዳይለወጥ በህግ አሳግዶብኝ፣ ምክንያቱም እዳይን መክፈል አልቻልኩም እና ምንም አይረዱኝ። ለመሆኑ ምን ያህል ብር ነው? 400 ሺ። ያንተ ያለ 400 ሺ ብር? ብሌ፣ እቤት የተቀመጡ ጥቂት ብሮች አሉ። 4-5 ሺ። አዝናለሁ ብሌ። እርሰው በቃ አታስታውሱ በፈጠረ
ምገርም ስራብኝ ናቴ ለትሞት ጥቂት ቀናት ሲገራት የነገረችን ታሪክና ያስገባችን ቃል ሁልጊዜ ጠንካራ እንደሆነ አድርጎኛል። በዚህ በወጣትነት ስድሜ ራስን ቁጥበ ራስን ጠብቀ ጠንክረ መኖር እኮ ትልቅ ነገር ይሰቢ። ክብሩ እግዚአብሔር ነው። ከኔ ሆነ ምንም ነገር የለም። አይዞህ በርታ። እናቴ ገዳዮች ተፈርዶባቸው ወይ ነው ወረዱ ይላል። አረ ብሌንዬ ሌላ ነገር አለ? በሚሊኒየሙ መንግስት ለስረኞች መረት አደረገ። ሳይ ቆይቷል ኮኮት አንብቤው ከጥቅሙ ጉዳቱ በመዝነብኝ ነው የተውኩት። እንዴት ጥሩ ነገር ነው ይቅር መባባል መፋቀርና መቻቻል። እንዴት ጥሩ ነገር ብሌንዬ ከመጣሽ እስኪ ምሳል አቀራር ቴዲዬ ባፉ መላል ዙረ ተጫውቱ። ለኒ ሁለት ግን ሳባ ጓደኛ ብቻ ነች። ቶስት እሷን ነገር ታይዲዬ አንተ ግን ስራ አንተ ተገኛ ጋር መቆራመት አይበቃ። በሞተችው እናት የምትካገኘው ብዬ ስደሰ ጣማው ድሌ እንዲህ አደረገ። ተሰራ አልተሰራ ያው ከልኮ ያልፍ ሰው እኮ ነው ሬዲ ፍሊ አንቺም እኮ በጣም ጥሩ ሰው ነሽ። ሄርሽበት ሳካልሽ እስቲ ከዛት ደግሞ የመጨረሻ ሙከራ እናደርጋለሁ ከፈጣሪ ጋር። ትዝታ ነኝ። እሺ ትዝታ ምን ልታዘዝ? ትእዛዝ አይደለም የምስራች ነው። የምን ምስራች? ምን ነው ቆጣ ቆጣሉ? ስፖርት እየሰራው ነው ባክሽ። ብሌን ብሌን ምን ልታናግሮት ትፈልጋለች? እውነትሽን ነው? በእውነት ዛሬ 11 ሰዓት ተኩል ላይ ተቀጣጥረናል። በጣም ደስ ይለኛል። እሺ ቻ ሄሎ ትዝታ ትዝታ አቤት። ግድ የለሽም እኩል ሰዓት እኔ እና አንቺ ቀደም ብለን እንገናኝ። እሺ እሺ ቻው። ግቢ ነው፣ ሁለት ተመሳሳይ ቤቶች አሉ። ያው ሽንት ቤት ግን የጋራ ነው። አየህ ዋጋውን የሚያስወድድብን ይሄ ነው። አየህ የሚያወርደው ይሄ ነው። ስለዚህ ምን ይሻላል? ለማንኛውም ንማማታ ስልክ አለ? አለኝ ያዘው። እሺ ስንት ነው? 66 0911 ነው? አዎ 0911 በቃ እንደውላለን። አደራግ እንደውላለን ስራችን አይደለም እንዴ? ምን ማለት ነው? እንደው ግን በግምት ምን ያህል ያወጣል? አየ ባውኑ ሰዓት ቤት በጣም ተወዷል። የቀበሌ ቤት ይታል አንገት ማስገብ ነው። አንድ 15 ምን? እሺ አነሰ? አይ ብቻ አደረ ደውሉልኝ። አረ ምንም ችግር የለም ይሄ ስራችን አይደለም።
በጣም ታሟል። እውነትሽና? በእውነት? ታዲያ ምን ልረዳት እንችላለን? ምን? ሷ በአሁን ሰዓት ስትገናኙ ራሱ ቃል ችግሯ መቅረፍ የቀረበች እንዳይመስል በጣም ተጠንቅቃለች። ለምን እንዲህ ታስባለች? እሱማ ዋናው መተሳሰባቸው። ብሌን እናስተምራታለሁ። አብረንም ለቁም ነገር እንበቃለን። እውነቴን ነው የምልሽ፣ ምናዋንም ሳይሆን እሷነቷን ብቻ ነው ፈልገው። በእውነት እኔም በጣም ደስ ይለኛል ጋሽ። ትዝታ፣ ይሄ አንቱ ማለትሽን አልተውም አልሽ። በጣም ይቅርታ፣ ለምዶብኝ እኮ። ለማንኛውም እሷ ፊት አደራ። አይ ምን ችግር፣ ቆይ አረፈደች፣ እንደውም ልደው። ቆይ ሰናይት ለእኔ ስናት አይደለችም እንዴ? ብለን የሆነውን ነገር ሁሉ አንቺ እንደፈጠርሽ አድርገሽ ለምን ራስሽን ኃጢአተኛ ታደርጊያለሽ? ኃጢአተኛ ነኝ? ይቅርታ አድርግልኝ። ለምን ይቅርታ ብለን አዲስ የሆነ ወይንም የተፈጠረ ያረግሽው ነገር አለ ብለኝ? ወጣትነት እድሜ ለኔ ችግር ውስጥ ፈቁት። አስናለሁ ብለኝ አስናለሁ። ከሰናይት አለመወለዴን ነገርሽ። እናቴ ብትሆን ግን ግዴታዬ እንደሆነ ትነግሪኝ ነበር ብለኝ። ቆይ ደስታሽ ካላስደሰተኝ ችግርሽ ችግሬ ካልሆነ፣ ቆይ እንደው ሴትነትሽን ብቻ ብለን በቃ ቴዲ። ቆይ እሺ ምን አማራጭ አለኝ? እናቴ እኮ መዳን አለባት። ትድናለች ብለን ትድናለች፣ እግዚአብሔርም ይረዳናል። የታሰበውን ያህል እንኳን ባይሆን ያለሁበትን የቀበሌ ቤት 25,000 ብር የሚገዛኝ ሰው አግኝቻለሁ ብለን እንዳትጠጋኝ ምንድን ነው? ውጣልኝ ቴዲ። እሺ እኔ ምን አደረግኩሽ? ጥሩነት በዛብኝ፣ ደግነት በዛብኝ። ቴዲዬ ባንተ ጥሩነት እናቴ ትሞታለች። ቴዲ አረባህል። እኔ ኑሮዬ ሞቴን ችግር ነው። በደለ አንድ ነገር ልንገርሽ፣ እስከ ዘላለሜም አልጠላሽም። ቴዲ እባክህ፣ ሰው እንዴት ደግነት ይጎዳል? ሰው እያሉሽ በቃሽ በቃሽ። ቴዲ እባክህ። ብሌኔ ሚጠጣ ምን ይምጣ? አይ ጠጥቻለሁ። ሚበላስ? ለኒ በልቼ ነው የመጣሁት። ምንም ነገር አያስፈልግም። ብሌን ምን ሆነሻል?
እሺ ብለን አትጭኝም? እውነቱን ማወቅ ነው የምፈልገው። አልወደድኩት። ለምን? ለምን ትጫወችብኛለሽ ብለን? እናቴ ስለ እናቴ መዳን አለባት አይደል? ስለዚህ ለእናቴ ስለ ምንም አድርጋለሁ። መግባት እንችላለን። ንጹህና ግልጽ ልጅ ነሽ ብለን ውስጤን ነው የነካሽው። ብሌኔ ከእንግዲህ ንጹህ ወንድምሽ ሆናለሁ። እናትሽንም ተጋግዘን እናሳክማታለን እንጂ ፕሮሰሱ ወደ ይጀመር። ብሌንን ወደድኳት፣ አፈቀርኳት፣ ልተኛትም ተመኘው። ብሌን ግን ለማትወደውና ለማትፈልገው ሰው ለእናቷ ስትል የልጅነት ገላዋን ልትሸጥ ሳይወድ እንደሚታረድ በሬ ወደ እኔ መጣች። ወይ አገሬ! ችግርን አርግዘው ልውለድህ አልወለድም እየተባባሉ ሰሚ ያጡ የጣር ጩኸት የሚያሰሙ ስንት ወገኖችን ያጭቀሻል።
ይገርማል። በህይወቴ አንድ ቁም ነገር ሰራሁ። የብሌን ቤተሰቦችን ሙሉ የህክምና ወጪ ሸፈንኩ። እሷና እናቷንም ወደ ደቡብ አፍሪካ ሸኘሁ። ለካስ በጎ ማድረግ ከፍተኛ የህሊና እርካታ ይሰጣል። አቤት ደስ ሲል! ተመስገን። መቶ ለማትሞላ እድሜ ራስ ወዳድነት። አይ ሀገሬ! መረዳዳት፣ መደጋገፍና መተሳሰብን ባህላችን ብናደርገው የት በደረሰ።